ነብይ በሀገሩ አይከበርም። አዝማሪን እንጂ ጀግናን የመሸለም ልማድ የለንም። ጀግናን ማክበር መፍጠርና ይበልጥ ማጀገን ካልቻል ነገ ጀግኖች አይኖሩንም። በቀቱ ስዩም ይህን ሲያስረግጥ የነብይ ህሉና በተሰኘች አጭር ግጥሙ እንዲህ ይለናል። ትናንት ነብይ በሀገሩ አይከበርም፣ ዛሬ ነብይ በሀገሩ አይኖርም፣ ነገ ደግሞ ነብይ አይፈጠርም። ገጣሚው እንዳለው የትናንት ጀግኖቻችን የማናከብር ከሆነ ዛሬ ያሉን ጀግኖች በአገራቸው መኖር አይመርጡም፣ ጀግኖችን ወደሚያከብሩ አገራት ይሰደዳሉ። ዛሬ ያሉን ጀግኖቻችን አገር ጥለው ከተሰደዱ ደግሞ ትውልድ እነርሱን እያየና እያደመጠ አያድግም። ስለዚህ ነገ ጀግኖች አይፈጠሩም። እኛ ዕቁብ ያልሰጠናቸውን ጀግኖቻችን ዓለም አነፍንፎ ዕውቅና ሲሰጣቸው እንኳን ዓይናችን በመገለጥ ፈንታ አይገባቸውም እያልን እናናፋለን። እንከን እየፈለግን እንወረፋቸዋለን። የሚገባቸውን ክብር ሳንሰጣቸው በጥረታቸው በዓለም አደባባይ ከፍ ሲሉ ሁለት ቦታ ተከፍለን ጮቤና ወጥ እንረግጣለን። ኢትዮጵያውያን በዓለም አቀፍ መድረኮች ዕውቅና ማግኘታቸው ሀገራዊ ፋይዳ እንዳለው በማሰብ መደገፍ ባይሆንልን እንዴት ዝም ማለት ያቅተናል? የእናት ሆድ ዥንጉርጉር ነው ብለን እንለፈው? ኢትዮጵያዊነት ከነብር ቆዳ ዥንጉርጉርነት ጋር የተነጻጸረው ያለ ምክንያት አይደለም። ሊጠናቀቅ ቀናት በቀሩት የጎርጎራሲያን ካላንደር የመጨረሻ ወራት በርካታ ኢትዮጵያን በተለያዩ ዓለም አቀፍ የሽልማት መድረኮች ደምቀዋል። ጠቅላይ ሚኒስትር አብይ አህመድ የኖቤል ሰላም ሽልማትን ትናንት ተቀብሏል። ፍሬኒ መብራቱ በወር አበባ ምክንያት ትምህርት ለሚያቋርጡ ልጃገረዶች ደጋግመው የሚጠቀሙበት ሞዴስ በማበረከቷ የሲኤንኤን ጀግና ተብላ $110,000 ተሸልማለች። ፕሮፌሰር አታላ ዓለም በስነ አእምሮ ምርምር ላደረጉት የላቀ አስተዋጽኦ የ2019 ሃርቫርድ ልዩ ሽልማት አሸናፊ ሆኗል። አቶ ተወልደ ገብረ ማርያም በየአመቱ የአየር መንገዶች ምርጥ ስራ አስኪያጅ ተሰኝቷል። ፕሮፌሰር መስፍን ወልደ ማርያም ሰብአዊ መብት እንዲጠበቅ ባበረከቱት አስተዋጽኦ በፓን አፍሪካ ሰብአዊ መብት ተከራካሪዎች ኔትወርክ ተሸልሟል። ዶክተር ግርማ አረጋዊ ከኖርዝ ካሮላይ የአመቱ ምርጥ ሐኪም ተብሎ ተመርጧል። ሶስና ወጋየው በሰርከስ ሙያዋ በዓለም አቀፍ መድረኮች ላበረከተቻቸው አስተዋጽኦ የአውስትራሊያ አገረ ገዥ መስሪያ ቤት በየአመቱ ለማህበረሰቡ ታላቅ አስተዋጽኦ ላበረከቱ ዜጎች የሚያበረክቶን ኦርደር ኦፍ አውስትራሊያ የተሰኘ የክብር ሽልማት አግኝታለች። አትሌት ደራርቱ ቱሉ በአትሌቲክስ አመራርነት ላበረከተችው አስተዋጽኦ የዓለም አትሌቲክስ ማህበር የአመቱ ምርጥ ሴት ብሎ ሸልሟታል። ዶክተር አረጋዊን አሰፋ በአሜሪካ የኬሚስቶች ማህበር የአመቱ ምርጥ የኬሚስትሪ ሊቅ ተብለው ተሸልሟል። ናይጄሪያ በተካሄደው የአፍሪካ የባህል ሙዚቃ ፌስቲቫል የደቡብ ኢትዮጵያ ባህል ሙዚቀኞች ቡድን አሸንፏል። ዶክተር ህይወት ጥላሁን በአሜሪካም አገር የአመቱ ምርጥ ሴት ተመራማሪ ተብለው ተሸልመዋል። የኢትዮጵያዊቷ ዓለም አቀፍ ሞዴል ሊያ ከበደ ዲዛይን በኢንተርናሽናል ፋሽን ፌስቲቫል የአመቱ ምርጥ ዲዛይን ተብሎ ተመርጧል። ማርታ ገበየው በኢትዮጵያ የንጹህ የመጠጥ ውሃና መጸዳጃ ቤት ፕሮጀክቶች እንዲሰሩ በማስተባበሯም የ2019 የኦክላሆማ ዩኒቨርሲቲ ዓለም አቀፍ የውሃ ተሸላሚ ሆና $25,000 አግኝታለች። ዶክተር ዘቢባ የኑስ ከበለስ ወይም ቁልቋል ግንድ የኤሌክትሪክ ኃይል ለማመንጨት ባደረጉት ምርምር ምርጥ አፍሪካ የተመራማሪ ተብለው ተሸልመዋል። እነዚህን ጀግኖቻችንን ቀድመን መሸለም የነበረብን እኛ ነበርን። አዲስ አበባ ዩኒቨርሲቲ ለአቶ ተወልደ የክብር ዶክትሬት ዲግሪ በመስጠቱ ሊመሰገን ይገባል። እንደ አገር ዕውቅና የሚሰጡና የሚሸልሙ ድርጅቶች እጥረት አለብን። አንድ ጣቢያ ላይ የቀረበን ምሁር፣ ፖለቲከኛ ወይም አርቲስት ወረፋ ይዘው በየተራ እየተቀባበሉ ለሚያደነቁሩን የቴሌቪዥን ጣቢያዎች ሲኤንኤን እንዴት ልዩነት መፍጠር እንደሚቻል አሳይቷል። ፕሮግራሞችን ከምዕራባውያን በመኮረጅ የማይታለሙ የማይታሙት ቴሌቪዥን ጣቢያዎቻችን ምን አለ እንዲህ አይነት ዝግጅት ቢኮርጁ። ጥሩ ነገር መኮረጅ አለመቻል ህመም ነው። አፕሪል ዘፉልን ኮርጀን ድንጋጤ በሚወልደው የልብ ድካም ከምንመታ ታንክስ ጊቪንግ ዴይን ኮርጀን ብንመሰጋገን ምን ነበረበት? ጀግኖቻችን በማዋረድ የምናተርፈው ነገር አይኖርም። ብናከብራቸው ግን አገራችን ትከብራለች። የኖቤል ኮሚቴ ሊቀመንበር ቤሪት ራይስ አንደርሰን ለጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማት ከመስጠታቸው በፊት ባደረጉት ንግግር ኢትዮጵያ የሰው ልጆች መገኛ ናት፣ የመጀመሪያው ሆሞ ሳፒያን የፈለሰው ከእርሶ ሀገር ነው፣ በዚህም እኛ ሁላችንም ኢትዮጵያውያንን፣ ኢትዮጵያ በአውሮፓውያን ቅኝ ያልተገዛችና የአፍሪካ ህብረትም መቀመጫ ናት ብለው የዓለም ህዝብ በቀጥታ ስርጭት በሚከታተለው የኖቤል ሽልማት ስነ ስርዓት ላይ መናገራቸው ለኢትዮጵያና ለኢትዮጵያን ታላቅ ክብር ነው።
ጀግኖቻችንን ካላከበርን እንዲያለውን ክብር እናጣለን። ለጀግኖቻችን ዕውቅና ከመስጠት አልፈን እንደ አፍሪካ መዲናነታችንና የጥቁር ህዝቦች የነጻነት ምልክትነታችን በተለያየ ዘርፍ መላው አፍሪካን የሚያካትቱ የሽልማት ስነ ስርዓቶችን ማዘጋጀት ይጠበቅብን ነበር። አሁንም አረፈደም። የሽልማት ድርጅቶቻችን በአይነትና በብዛት ጨምረን ወደ ተግባር ከገባን ነብዮቻችን በአገራቸው እንዲከበሩ ማድረግ እንችላለን። ለ50 ሰዎች በአንድ ጊዜ የሎሬትነት ማዕረግ እንዳሸከመው አይነት ተቋም ሳይሆን እንደ የበጎ ሰው ያሉ የሽልማት ድርጅቶችን ማለቴ ነው። ለኢትዮጵያ ውለታ ለዋሉ ኢትዮጵያውያንና የውጭ አገር ዜጎች ዕውቅና በመስጠት ረገድ ዩኒቨርሲቲዎቻችን ብዙ ርቀት ተጉዟል። ከቅርብ ጊዜ ወዲህ ግን በአንዳንድ ዩኒቨርሲቲዎች የወንዝ ልጅነት መስፈርት እየተደረገ በአንድ ዓመት ለ3ና 4 ሰዎች የክብር ዶክትሬት ዲግሪ ሲሰጥ እያየን ነው። ዶክተር በድሉ አቅጅራ በአንድ ወቅት ጉዳዩ አሳስቧቸው ማንም ሰው ከተማረ ዶክትሬቱን ያገኘዋል፣ ማንም ሰው ግን የክብር ዶክትሬትን ሊያገኝ አይችልም። ስለዚህ ማዕረጉ በመደበኛ ትምህርት ከሚገኘው ዶክትሬት ይበልጣል። አንድ ግለሰብ የክብር ዶክትሬት የሚሰጠው ተምረው ዶክተር ከሆኑት ባልተናነሰ ሁኔታ ማህበረሰባዊ አስተዋጽኦ ሲያበረክትና ተጽዕኖ ፈጣሪ ሲሆን ብቻ ነው። በእኛ ሀገር ግን ክብሩን እንዲያጣ ተደርጎ እየተቀለደበት ነው ብለው ነበር። የሰላም ሚኒስቴር ዘንድሮ መስጠት የጀመረው ሽልማት ትልቅ ትርጉም አለው። ነገር ግን ወንዜነትን ካልተሻገርነው ይበልጥ እየተጣባን ሄዶ ሰሞኑን እንደተከበረው የብሔር ብሔረሰቦች ቀን እያንዳንዱ ክልልና የከተማ አስተዳደር ሽልማቱ በፈረቃ እንዲደርሰው ማድረግ እንጀምራለን። እንደ ኢንዱስትሪ ፓርኮች በየክልል ካልደረሰ እንላለን። የኢንዱስትሪ ፓርክ መቋቋም ያለበት በጥናት ላይ ተመስርቶ ወደብና የጥሬ ዕቃ አቅርቦት ከግምት በማስገባት እንጂ እያንዳንዱን ክልል ለማስደሰት እንዳልሆነ የዘርፉ ጠበብቶች ይናገራሉ። ይህንንም ልብ ይሏል። የእኛ ነገር ግን ላም ባልዋለበት ኩበት ለቀማ ሆኗል። ጽሑፌን ስቋጭ ኢትዮጵያውያኑ ካገኙት ዓለም አቀፍ ዕውቅና መልካምነት በየትኛውም የዓለም ጥግ ዋጋ እንደሚያሰጥ ተረድተን ከክፋት እንጹህ እምላለሁ። ለአጥፊዎች በጀት እንጂ በአደባባይ ዕውቅና የሚሰጥ የለም። በአጥፊዎች ሰፈር በሚስጥር ግለሰቦች ኪስ ከሚገባው ውጪ የአደባባይ ሽልማት ቢኖር እርሱንም ጠራርገን የምንወስደው እኛ ነበርን። የቀረን የክፋት አይነት የለማ። አዲስ ዘመን ጋዜጣ ረቡዕ ታህሳስ 1 ቀን 2012 ዓ.ም እነሆ መልእክት አምድ ላይ ከሰፈረው ለእናንተ አካፈል። እሺ አቶ ስለሽ ፈይሳ ባላለው የኢሃን የብሔራዊ ምክር ቤት ሰብሳቢ ነኝ። የኢትዮጵያውያን ሀገር አቀፍ ንቅናቄ ኢሃን ራዕይ የዜጎች ሰብአዊና ዲሞክራሲያዊ መብቶች ሙሉ በሙሉ የተከበሩባት፣ ለሕዝብ ፍላጎት መሟላት በኃላፊነትና በተጠያቂነት መንፈስ የሚሰራ መልካም አስተዳደርና የሕግ በላይነት የተረጋገጠባት፣ የኢኮኖሚና ማህበራዊ ብልጽግና የሰፈነባት፣ ለዜጎቿ ሁሉ አለኝታና መኩሪያ የሆነች፣ ለዓለም ህዝብ መልካም ግንኙነት የበኩሏን አስተዋጽኦ የምታደርግ ኢትዮጵያን ማየት ነው። ዓላማ ሀ የዜጎች ዲሞክራሲያዊና ሰብአዊ መብቶች እንዲከበሩና ተፈጻሚም እንዲሆኑ በጽናት መቆም፣ ለዜጎች አስተማማኝ የማህበራዊ ደህንነት ዋስትና አገልግሎት ማቅረብ፣ ሀመርሃ በኢትዮጵያ ፈጣንና ዘላቂ የኢኮኖሚ እድገት ማረጋገጥ፣ መ የፖለቲካ ፓርቲዎችና ግለሰቦች ነጻ ፍትሐዊና ትክክለኛ በሆነ መንገድ ተወዳድረው የፖለቲካ ስልጣን የሚይዙበት የምርጫ ስርዓት መመስረት፣ ሰ ራዩን ተግባራዊ ለማድረግና በነጻና በፍትሐዊ ምርጫ በህዝብ ድምፅ የፖለቲካ ስልጣን መያዝ፣ ረ ሀቀኛ ብቃትና ተጠያቂነት ባለው አመራር አማካኝነት ታታሪና የፈጠራ ችሎታ ያላቸው ዜጎች መፍጠር፣ ሰ የህብረተሰቡን የፖለቲካ ግንዛቤ በማሳደግ ዜጎች በሀገራቸው ጉዳይ በንቃት እንዲሳተፉ ግዴታቸውንና ኃላፊነታቸውንም እንዲወጡ ማድረግ፣ ሸ የእያንዳንዱ ዜጋ ችሎታ በማሳደግ በሀገርና በዓለም ደረጃ ብቁ ተወዳዳሪ ለመሆን ያለውን ምኞት ማሳካት፣ ቀ ከሀገራቸው ውጭ ያሉ ኢትዮጵያውያን ሰብአዊና ቁሳዊ አቅማቸውን ለሀገራቸው ልማት እንዲያውሉና ለህዝቡም ቁሳዊና መንፈሳዊ ህይወት መሻሻል የበኩላቸውን አስተዋጽኦ ማበረከት የሚችሉበት የፖለቲካ የኢኮኖሚና የማህበራዊ ስርዓት መመስረት፣ በዓለምን ለመረዳትም ሆነ የዓለም ህብረተሰብ በአግባቡ እንዲረዳው ማድረግ የሚችልና በነጻነት የሚያስብ ህብረተሰብ መመስረት፣ ተ የኢትዮጵያ ወጣት ትውልድ በራሱና በወረሰው መልካም ነገር እንዲኮራና በህይወቱ ውስጥ ተስፋ እንዲኖረውና ለከፍተኛ ግብ እንዲሰራ ማደፋፈር። ተልእኮ
ተልኳችን አላማችን መሳካት ሆኖ በተለይ በአገራችን ዲሞክራሲያዊ ስርዓት እንዲሰፍንና የሕግ የበላይነት እንዲረጋገጥ ዋስትና የሚሰጥ ከህዝብ በህዝብ ለህዝብ የቆመ መንግስት በሰላማዊ መንገድ መመስረት ነው። ሀገራዊ እይታ ኢትዮጵያ ሀገራችን በኢትዮጵያ ህዝብ ሙሉ ገዥነት ስር የሚገኘው መሬት፣ ውሃ፣ የአየር ክልል፣ በከርሰ ምድርና በከርሰ ውሃ የሚገኘው ሀብት፣ በአየር ክልሉ ያለው የድምፅና የምስል ሞገድ ባለቤት ሉዓላዊ ሀገር ናት።